የከበረ ሰላምታችን በእያላችሁበት ይድረስ ብለናል። ውዴ ነው ሚዲያ ቤተሰቦቻችን እንደምን አላችሁ? ነው ሚዲያ በዛሬ ዝግጅቱ የተመረጡ 6 አባይት ዜናዎችን ወደ እናንተ ሊያደርስ ዝግጅቱን አጠናቆ በቻናሉ ሞገር ላይ ተገኝቷል። ዛሬ ከኛ ጋር ቆይታ ስታደርጉ የአቶ ታዬ ደንደአን ንግግር ወደ እናንተ እናደርሳለን። ለመሆኑ ከበሮ ሲያዩት ያምር ሲይዙት ያደናግር በሚል አቶ ታዬ ያሰፈሩትን ጽሑፍ ታደምጡታላችሁ። አምራቾች ያልቀረፉት የኦክስጅን እጥረትን በተመለከተም ነው ሚዲያ መረጃውን ይዟል። በአቶ ልደቱ አያሌው ዙሪያ አዲስ መረጃ ወጥቷል። መረጃውንም ወደ እናንተ እናደርሳለን። ጠቅላይ ሚኒስትሩ ነቀፌታ ገጠማቸው። ለመሆኑ ነቀፌታ የገጠማቸው ጠቅላይ ሚኒስትር ማናቸው? የነቀፌታው ጉዳይስ ምንድነው የሚለውን ዝርዝር መረጃ ወደ እናንተ እናደርሳለን። የኤርትራ መንግስት ለመጀመሪያ ጊዜ አመነ የሚል መረጃንም ኖህ ሚዲያ በዛሬ ዝግጅቱ ይዟል። ለመሆኑ የኤርትራ መንግስት ያመነው ጉዳይ ምንድነው? ታደምጡታላችሁ። በመጨረሻ ሚዜማ ስለአጣዬ የንጹሃን ጥቃት ያወጣውን መግለጫ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በቆይታችሁ መረጃዎች ቻናላችንን ላይክ፣ ኮሜንት እና ሼር በማድረግ ለወዳጅ ጓደኛ እንድታደርሱ፣ ለቤተሰባችን አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት ብቻ በኖህ ሚዲያ የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች እጅግ አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። ወደ መጀመሪያው መረጃ አለፍን። የኦሮሚያ ብልጽግናው አቶ ታዬ ደንደአ ከበሮ ሲያዩት ያምር ሲይዙት ያደናግር በሚል ርዕስ የሚከተለውን ጽሑፍ በፌስቡክ ገጻቸው ላይ አስፍሯል። ትናንት በሕግ የበላይነት ዙሪያ ክርክር ተደርጓል። ተፎካካሪዎች ሕግን የማስከበር አቅምና ፍላጎት እንደሌለውም ከሷል። ነገሩ በጣም ያሳፍራል። ብልጽግና ስልጣን ሲረከብ በጸጥታ ኃይሉና በሕዝቡ መካከል የነበረው ግንኙነት የአይጥና የድመት መሆኑ ይታወቃል ብሏል። ብልጽግና ያንን ብልሽት በማድረግ ሕዝቡ በጸጥታ ኃይሉ እንዲተማመን አድርጓል። በተለይም የመከላከያ ሰራዊት የሞራልና የሙያ ብቃቱን በማጎልበት የሀገር የመጨረሻው አለኝታ የሆነው በብልጽግና መንግስት ያላሰለሰ ትጋት እንደሆነ ሊሰመርበት ይገባልም ብሏል። ለአንዳንዱ ይህ ሁሉ ተኝቶ በመነሳት ብቻ የሚሆን ይመስሏል። እንደ ብልጽግና አመራር ከ10 ያላነሱ የግድያ ሙከራዎች ውስጥ ሁለቱ ብቻ ቢፈጸምበት ወዲያውኑ ሸሽቶ አሜሪካ ይገባልም ብሏል። በሌላ በኩል በጌታቸው አሰፋ ቤተሰብ የተገነባው የሀገር ደህንነት መስሪያ ቤት ሙሉ በሙሉ መፍረሱ ብቻ ሳይሆን ርዝራዦቹ ሀገርን ለማተራመስ በሙሉ አቅማቸው ሲሰሩ ከርሟል። በተጨማሪም የተዘረፈው ከፍተኛ የሀገር ሀብት ኢትዮጵያውያንን ለማባል ጠላት እንዲውልም ተደርጓል። ከምንም በላይ ግን ከህዳሴ ጋር በተያያዘ ጠላቶቻችን እኛኑ በእኛ ለማሰናከል ከፍተኛ ኢንቨስትመንት አድርገዋል። ጁንታው ጉዳይ ሲፈጽምላቸው የነበሩ ወገኖችም ከኢትዮጵያ ፍላጎት በተቃራኒ ቆመው ቢያንስ ፕሮፓጋንዳ ሰርተዋል። በዜጎች ህይወት፣ አካልና ንብረት ላይ የደረሰው ከባድ ችግር እንደተጠበቀው ነው። በዚህ ከባድ ፈተና ውስጥ የሀገርን አንድነትና ሉዓላዊነት ማክበር መቻል ታምር ሊባል ይችላል። ፈተናችን ለዘመናት የገነገነና የመንን፣ ሊቢያንና ሶሪያን ከገጠሙ ፈተናዎች በብዙ እጥፍ የበዛ መሆኑ ሊታወቅ ይገባል ያሉት አቶ ታዬ እውነት ለመናገር ከብልጽግና በስተቀር እርሱም በክቡር ጠቅላይ ሚኒስትሩ ብለ አመራር ማንጁን ታውን አንበርክኮ የሀገር ሉዓላዊነትን ማስከበር ይችላል። ከበሮ ሲያዩት ያምር ሲይዙት ያደናግር ማለት ይህንን ይመስላል ብሏል በፌስቡክ ገጻቸው ባሰፈሩት መልእክት። ኢትዮጵያ ውስጥ 33 ኦክስጅን አምራቾች ቢኖሩም እጥረቱን መቅረፍ አልተቻለም ተባለ። በአገሪቱ ኮቪድ-19 ወረርሽኝን ተከትሎ ቀድሞ ከነበረው የሜዲካል ኦክስጅን ፍላጎት አሁን እየጨመረ መምጣቱንና እጥረት መከሰቱ የህይወት ማዳን ስራውን ፈታኝ ማድረጉ ይነገራል። የኮሮና ወረርሽኙ ከመከሰቱ በፊት አጠቃላይ ሀገሪቱ 850 ኪዩቢክ ሜትር ኦክስጅን በሰዓት ይመረት እንደነበር የጤና ሚኒስቴር መረጃ የሚያመላክት ሲሆን፣ ሆኖም ወረርሽኙ በተከሰተበት ወቅት ሚኒስቴር መስሪያ ቤቱ በቀን ውስጥ በጽኑ የሚታመሙ ሰዎች ቁጥር 1300 ቢደርስ በሰዓት 3200 ኪዩቢክ ሜትር ኦክስጅን ማምረት እንደሚያስፈልግ ተንብዮና አቅዶ እንደነበር የኮቪድ-19 ምላሽ አስተባባሪ የሆኑት ዶክተር ሚዛን ኪሮስ ነግረውኛል ብሎ ዋዜማ ራዲዮ ዘግቧል። ሆኖም የታቀደውን ቁጥር በሰዓት ከ3000 ኪዩቢክ ሜትር በላይ ቢሆንም ባለፈው አንድ ዓመት ሲመረት የነበረውን ግን በሰዓት 1850 ኪዩቢክ ሜትር መሆኑንም ተነግሯል። ኢትዮጵያ ውስጥ እንደነ ቅዱስ ጳውሎስ ያሉ ማዕከላትን ጨምሮ 33 የኦክስጅን አምራቾች ያሉ ሲሆን ከዚህም ውስጥ 93% ያሉ የግል አምራቾች ናቸው። ይሁን እንጂ ከነዚህ ውስጥ በስራ ላይ ያሉት 20ዎቹ ሲሆኑ በሙሉ አቅማቸው እያመረቱ ያሉት የተወሰኑት ብቻ መሆናቸውንም ዶክተር ሚዛን አስረድተዋል። በአገሪቱ ባለፉት ሳምንታት ለተከሰተው ከፍተኛ የኦክስጅን እጥረት ትልቁ የኦክስጅን አምራች የሆነው ጮራ ጋዝና ኬሚካል ድርጅት ማሽኑ መበላሸቱ አስተዋጽኦ እንዳደረገ ዘገባው ጨምሮ አመልክቷል። ከጮራ ውጭ ያሉ አምራቾችን በተመለከተ ደግሞ የውጭ ምንዛሬ እጥረት በሙሉ አቅማቸው እንዳይሰሩ ትልቅ እንቅፋት እንደሆነባቸው አስተባባሪው ተናግሯል። ጨምረውም በሚቻለው መንገድ ሁሉ አሁን ያሉ ችግሮችን ለመፍታት እየጣሩ እንደሚገኙ የተናገሩት አስተባባሪው ፍላጎቱን ሙሉ በሙሉ የሚያሟላ ባይሆንም አሁን ላይ በቀን
በቀን 2000 ሲሊንደር ወይም በሰዓት 2100 ኪዩቢክ ሜትር ገደማ እየተመረተ መሆኑንም ጠቅሰው ለመጠባበቂያ እንዲሆንም የጤና ሚኒስቴር ተጨማሪ በጀት መድቦ በሚሊኒየም አዳራሽ 1000 ሲሊንደሮች መቀመጣቸውን አክሏል። አቶ ልደቱ አያሌው ወደ ውጭ እንዳይሄዱ መከልከላቸውን ህይወታቸውን እንዲያጡ የሚደረግ ሙከራ መሆኑን ገለጹ። ለሶስተኛ ጊዜ ህክምና ለማግኘት ወደ ውጭ ሀገር እንዳይሄዱ የተከለከሉት ፖለቲከኛው አቶ ልደቱ አያሌው ወደ ውጭ ሀገር እንዳይሄዱ የተደረገውን ክልከላ በህክምና ጦት ህይወቴን እንዳጣ የሚደረግ ሙከራ ነው ብለውታል። ፖለቲካው ለምን ወደ ውጭ ሀገር መውጣት እንዳስፈልጋቸው ሲናገሩ ያለባቸው የጤና ችግር በአገር ውስጥ ሊታከም የማይችል ከልብ ጋር የተገናኘ የደም ቧንቧ መዘጋት መሆኑና ተገቢውን ህክምና ካላገኙ ለህይወቴ የሚያሰጋ ነው ሲሉ ለቢቢሲ ገልጿል። ከ20 ወራት በፊት ተመሳሳይ ህክምና መውሰዳቸውን የገለጹት አቶ ልደቱ በአሁኑ ጉዟቸው ለማሳካት ያቀዱት የተደረገላቸው ህክምና በትክክል ስለመስራቱ ለማረጋገጥና ተጨማሪ ቀዶ ህክምና ለማድረግ ነበር። ሆኖም ጉዞ ባለመሳካቱ የጤና ችግራቸው ያለ ህክምና የሚድን ስላልሆነ እንዲሁም የሚያስፈልጋቸው ህክምና ደግሞ በአገር ውስጥ ስለሌለ ያሉበት ሁኔታ ለህይወት ያስጊ ነው ብሏል። ከዚህ ቀደም በተመሳሳይ ክልከላ የተደረገባቸው አቶ ልደቱ አያሌው ሐሙስ ዕለት ወደ አሜሪካ ለመሄድ ወደ ቦሌ አውሮፕላን ማረፊያ ቢያቀኑም ተመሳሳይ እጣ ገጥሟቸዋል። በወቅቱ ጉዟቸውን ለከለከሏቸው ሰዎች ከብሔራዊ መረጃና ደህንነት የተጻፈ ደብዳቤ ቢያሳዩም የፍርድ ቤት እገዳ ስላለብህ መውጣት አትችልም እንደተባሉ ነው የተናገሩት። ሐሙስ ዕለት ጉዞ ማድረግ እንደማይችሉ በተነገራቸው ጊዜ ለኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በስልክ እንዳሳወቁና እሳቸውም የኢሚግሬሽን ባለስልጣናትን ለማነጋገር ቢሞክሩም መውጣት አይችልም፣ የፍርድ ቤት እገዳ አለበት የሚል ምላሽ እንደተሰጣቸው ተነግሯል። አቶ ልደቱ ባለፈው ዓመት ሰኔ ወር የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ የተለያዩ ክሶች ቀርቦባቸው በኦሮሚያ ፖሊስ ቁጥጥር ስር ለበርካታ ወራት የቆዩት አቶ ልደቱ በመጨረሻም ከቀረበባቸው ክሶች ነጻ ተብለው መለቀቃቸው የሚታወስ ነው። ጠቅላይ ሚኒስትሩ የጎበኙዋቸው ቅንጡ ቤቶች ነቀፌታን አስከተለባቸው። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት ጎበኙዋቸው ያሏቸው የፌዴራል ቤቶች ኮርፖሬሽን የገነባቸው ቅንጡ ቤቶች ነቀፌታ አስከትለውባቸዋል። ጠቅላይ ሚኒስትሩ በማየት ደስተኛ ነኝ ያሉላቸው የፌዴራል ቤቶች ኮርፖሬሽን የከተማ መኖሪያ ቤቶችን እጥረት ለማቃለል ነው ያደረጓቸው ያሏቸው 500 ቤቶችን በስድስት ወር ለመገንባት 3 ቢሊዮን ብር ወጪ መደረጉ የጠቀሱ ሲሆን መንግስታቸው የከተማ የመኖሪያ ፍላጎትን ለማሟላት እንደዚህ ያሉ ተቋማትን ማጠናከሩን ይቀጥላል ሲሉም ገልጿል። የቤቶችን ጉብኝት ተከትሎ በማህበራዊ ትስስር መድረኮች ላይ አስተያየታቸውን የሰጡ ሰዎች ጠቅላይ ሚኒስትሩ ለባለስልጣናት የተገነቡ ቅንጡ ቤቶችን የከተማ ነዋሪዎችን የቤት እጥረት ለመቅረፍ የተደረገ አስመስለው ማቅረባቸውን ነቅፈው ጽፏል። በሌላ በኩል በአዲስ አበባ ከተማ አነስተኛ አቅም ላላቸው ተብለው የተሰሩ 150 ሺህ ያህል ቤቶች ቢኖሩም ሳይጠናቀቁ 5 ዓመት ማስቆጠራቸውን አንስተው እነዚህ ቅንጡ ቤቶች በስድስት ወራት ተጠናቀቁ መባሉን ምጸት ያሉም ታይቷል። የፌዴራል ቤቶች ኮርፖሬሽን አሁን ግንባታቸው በጠቅላይ ሚኒስትሩ የተደነቀለትን ዘመናዊ መንደር በገርጂ አካባቢ ለመገንባት ከሀገር ውስጥና ከውጭ ሀገር ተቋራጮች ጋር ስምምነት የፈጸመው ባለፈው ዓመት መጨረሻ ነበር። 16 ህንፃዎች አሉት የተባለው መንደር የአንዱ ህንፃ ዋጋ ተብሎ የተነገረለት 187 ሚሊዮን ብር ሲሆን አንዱ ቤት ወጥቶበታል የተባለው ዋጋ ደግሞ 6 ሚሊዮን ብር ነው ተብሏል። የኤርትራ መንግስት ወታደሮቹ በኢትዮጵያ መሬት ላይ እንደሚገኙ ለመጀመሪያ ጊዜ አመነ። በጥቅምት ወር መጨረሻ በህወሓትና በአገር መከላከያ ሰራዊት መካከል የተነሳውን ጦርነት ተከትሎ ወታደሮቹ ወደ ኢትዮጵያ መሬት ተሻግረዋል ቢባልም ሲያስተባብል የቆየው የኤርትራ መንግስት በመጨረሻም የወታደሮቹን በኢትዮጵያ መሬት መገኘት አምኗል። እንደ ሮይተርስ ዘገባ ከሆነ የኤርትራ መንግስት የወታደሮቹን መኖር ያመነው ከትናንት በስቲያ በዝግ በተሰበሰበው የተባበሩት መንግስታት የጸጥታው ምክር ቤት የሰብአዊ ጉዳዮች ኃላፊው ማርክ ሎኮክ ባቀረቡት ሪፖርት በትግራይ ክልል የሚገኙ የኤርትራ ወታደሮች ይወጣሉ ቢባልም እስካሁን ስለመውጣታቸው አስረጃ ለመገኘቱን መናገራቸውን ተከትሎ በጻፈው ደብዳቤ ነው። ደብዳቤውን የጻፉት በተባበሩት መንግስታት ድርጅት የኤርትራ አምባሳደር የሆኑት ሶፊያ ተስፋ ማርያም አገራቸው በኢትዮጵያ የሚገኙ ወታደሮችን ለማስወጣት ከኢትዮጵያ ጋር ስምምነት መፈጸሟን ገልጿል። አሁን መንግስቱ በኢትዮጵያ መሬት ላይ እንደሚገኙ ያመነው የኤርትራ ወታደሮች በተለያዩ የትግራይ ክልል አካባቢዎች በንጹሃን ላይ የጅምላ ግድያ፣ በሴቶች ላይ አስገድዶ መድፈርና ሌሎችም አስከፊ የሰብአዊ መብት ጥሰት ሲፈጽሙ መቆየታቸውን የሚያመላክቱ ሪፖርቶች በተደጋጋሚ ሲወጡ መሰንበታቸው የሚታወቅ ነው። ሆኖም አምባሳደር ሶፊያ ይህንን ውንጀላ በደብዳቤያቸው ያስተባበሉ ሲሆን ጉዳዩን ሲወርድ ሲወራረድ የመጣ ህዝባችንና ታሪካችን ላይ የሚሰነዘር ጥቃት ነው ብለውታል። አምባሳደር ሶፊያ ይህንን ቢሉም ባሳለፍነው ሰኞ ሚያዝያ 4 በአድዋ ከተማ የሀገራቸው ወታደሮች በሲቪል ዜጎች ላይ የተኩስ ሩምታ ከፍተው 9 ሰዎች ህይወታቸውን ሲነጠቅ በርካታ ሰዎች ደግሞ መቁሰላቸውን የትግራይ ክልል ጊዜያዊ አስተዳደር ኃላፊ አቶ ብርሃነ ገብረ ጻዲቅ ለሮይተርስ ተናግረው ነበር።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ስለአጣዬ የንፁሀን ጥቃት በህዝብ ግንኙነት ቢሮ በኩል እንዲህ ብሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ በየአቅጣጫው በዜጎች ላይ እየደረሰ ያለው ሞት፣ መፈናቀልና የንብረት መውደም መፍታት ያልተቻለው የችግሩን ምንጭ በአግባቡ ካለመለየትና ከመሰረቱ ከመፍታት ይልቅ መንግስት ሁልጊዜ ዜጎች ላይ አደጋ ከደረሰ በኋላ እሳት ማጥፋት ላይ ትኩረት በማድረጉ ነው ብሏል። በአጣዬና በዙሪያ ባሉ ከተሞች ከትናንት በስቲያ ጀምሮ በዜጎች ላይ በታጣቂዎች በተከፈተ ጥቃት ህይወት ጠፍቷል፣ ንብረትም ወድሟል፣ ነዋሪዎቹ ከቀያቸው ተፈናቅሏል። ይህ አይነቱ ጥቃት በዚህ አካባቢ ሲደጋገም መንግስት የችግሩን ምንጭ መርምሮ ከምንጩ ከማድረቅ ይልቅ ችግር በተፈጠረ ቁጥር ሰራዊት ሲያዘምትና እየተረጋጋ ሲመስለው ሰራዊቱን ሲያስወጣ ተመልክተናል። ይሄ የተረጋጋ አካባቢ ሁኔታ ለመፍጠርና የዜጎችን በሰላም የመኖር መብት ለማስከበር ትክክለኛ አካሄድ አይደለም። ኢዜማ በተደጋጋሚ ሲያሳስብ እንደነበረው የመንግስት መጀመሪያ ተግባር የዜጎችን በህይወት የመኖር መብት ማስከበር ነው። ሆኖም በሀገራችን በተመረጡ ቦታዎች ላይ በተደጋጋሚ ተመሳሳይ አይነት ጥቃት በዜጎች ላይ እየደረሰ ነው። ይህ መንግስት ችግሩን ለመፍታት የሄደበት መንገድ ልክ እንዳልሆነ አመላካች ሲሆን፣ በተለይም ከነዚህ ግጭቶች ጀርባ በሶስተኛ ወገን ላይ ጣት ከመቀሰር ይልቅ የመንግስትን አስተዳደራዊና የጸጥታ ዘርፎች በአግባቡ መመርመር ተገቢ ነው ብለን እናምናለን። ኢዜማ መንግስትን ጨምሮ የሚመለከታቸው አካላት በአካባቢው ህግ ለማስከበርና የሰብአዊ ድጋፍ ለማድረግ አፋጣኝ ምላሽ እንዲሰጡ ጥሪውን ያቀርባል። በጥቃቱ ህይወታቸውን ባጡ ዜጎች የተሰማን ሀዘን ጥልቅ ነው ያለው ኢዜማ ለተጎጂ ቤተሰቦችና ለመላው ሀገራችን ህዝብ መጽናናትን እንመኛለን ብሏል። ክቡራትና ክቡራን አድማጮቻችን ስትከታተሉ የቆያችሁት የዕለቱን የኖህ ሚዲያ መረጃዎች ነበር። መረጃዎቻችንን እየተከታተላችሁ እስከ መጨረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን በማቅረብ የምንሰናበታችሁ በሌሎች መረጃዎች እንደምንገናኝ በመጠቆም ነው። እስከዛው በያላችሁበት ሰላም ሁሉ ከእናንተ ጋር እንዲሆን ተመኘን። ሰላም።